በኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታዩ ዘንድ ይህ ወቅት የአብይ ጾም ወቅት ነው። በእምነቱ ተከታዩ ዘንድ ያለፉት ወራቶች የጾም የጸሎትና ፈጣሪን የመለመን ጊዜ ሆነው ያልፋሉ። በኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታዩ ዘንድ በዚህ የጾም ወቅት ከሚከናወኑና አሁን እየተለመዱ ከመጡ ተግባራት መካከል ወደ ተለያዩ የሀገራችን ገዳማትና አድባራት ጉዞ በማድረግ ይህንን የጾም ወቅት ማሳለፍ ነው። በለቹ በልልታ በመንገዱ ከታኑን ሁሉ ቆርጠው ልብሳቸው በገና በኢትዮጵያውያን ዘንድ በሰፊው የሚደመጥበት ጊዜም ይህ የጾም ወቅት ነው። በገና የኛ ኢትዮጵያውያን መገለጫ የሆነ በስፋት በኦርቶዶክስ እምነት ተከታዩ ዘንድ ለዝማሬ አገልግሎት የሚውል የድምጽ መሳሪያ ሲሆን በገና ዛሬ በትውልዱ እጅ በልዩ ውበት አምሮና ደምቆ ከመንፈሳዊ ርካታ ባለፈ እሴት ተጨምሮበት ከትውልድ ትውልድ በመተላለፍ ላይ ይገኛል። በኢትዮጵያ የበገና ታሪክ ስማቸው ቀድሞ ከሚነሱ የበገና ደርዳሪዎች መካከል አንዱ አለሙ አጋ ናቸው። ዛሬ ላለው የበገና ውበት ትልቅ አሻራን ያሳረፉ ትልቅ አባት በመሆናቸው ወባገር ላደረጉት ሁሉ እኚህን ታላቅ ሰው ያመሰግናል። ከታይ ቀርሞት ምንም ቢታክቱ ከታይ ቀርሞቱን ምንም ቢታክቱን ምን ቢሰነብቱ ሞት ፊደል ተምሮ። ዛሬ የፋሲካ ዋዜማ ነው። የረጅም ዘመን ታሪክ ባለቤት የሆነችው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ባለፈችባቸው ዘመናት ሁሉ አብረዋት የተጓዙ በርካታ ታሪኮችና ቅርሶች ከትውልድ ትውልድ እየተላለፉ ዛሬም ድረስ ይገኛሉ። ወባገር ዛሬ የፋሲካን በዓል ምክንያት በማድረግ በአዲስ አበባ ከተማ አስተዳደር ከሚገኙ ታሪካዊ ገዳማት መካከል አንዱ ወደ ሆነውና ታሪክን በጉያው ይዞ የተቀመጠን ድንቅ ስፍራን ያስተዋውቃችኋል። በአዲስ አበባ ከተማ አስተዳደር ስር ከሚገኙ ጥንታዊ ገዳማት መካከል በየካ ክፍለ ከተማ የሚገኘውና በብዙዎች ዘንድ ታዋቂ የሆነው የካ ሚካኤል ይጠቀሳል። የካ ሚካኤል ባለብዙ ታሪክ ባለቤት ነው። የካ ሚካኤል ዛሬ ያለበት ቦታ ከመምጣቱ በፊት
አብሮት የነበረ ግዙፍ ታሪክ እንደነበረው ሰማው። ከቤተ መቅደስ ሲገባ ህፃናቱ ታሪኩን ለማወቅና ከታሪኩ ጀርባ ያለውን ቅርስ ለማየት ጓጉቻለሁ። እናም ይህንን ታሪክ ፍለጋ ጉዞ ጀምሬያለሁ። መገኛችን በአዲስ አበባ ከተማ ዙሪያ ከሚገኙ የከፍታ ስፍራዎች መካከል አንዱ በሆነው የየካ ተራራ ላይ ነው። በዚህ ተራራ ዙሪያ በአሁን ወቅት ከተማዋን ከፍ ወዳለ ደረጃ ማድረስ የሚችሉ ግዙፍ ፕሮጀክቶች እየተከናወኑ ሲሆን ይህ ስፍራ ለዘመናት ታሪክን ይዞ የተቀመጠ ሃይማኖታዊ ስፍራ መገኛ ነው። የጥንቱ ዋሻ ሚካኤል ስፍራው በአዲስ አበባ ከተማ አስተዳደር የካ ክፍለ ከተማ ወረዳ 05 የሚገኝ ሲሆን ከከተማው በቅርብ ርቀት ላይ እንደመገኘቱ ብዙም ያልተነገረለት ታሪካዊ ስፍራ ነው። መነሻዬን ከቢሮ ያድርጌ ከ10 እስከ 15 ደቂቃ ከፈጀ የመኪና ጉዞ በኋላ ከግቢው ደርሻለሁ። የግቢው ጸጥታ እንደ ሁሉም የሀገራችን ገዳማት ቢሆንም ይህ ስፍራ ግን አንድ አስደናቂ ነገርን በጉያው ይዟል። የግቢውን በር ዘልቄ እንደገባው በግቢ ውስጥ የሚታዩት እድሜ ጠገብ ዛፎች የቦታውን ታሪካዊነት እንድገምት እድል ሰጥተውኛል። የቦታውን ታሪካዊነትና በግቢ ውስጥ የሚገኘውን ቅርስ ለማየትና ለመጎብኘት ሰው ያስፈልገኛል። ሀገሪቱ ተቀበለችው በልልታ መሪጌታ ተገኑ ይባላሉ። በገዳሙ በመሐሌት አገልግሎትና በአስጎብኝነት በማገልገል ላይ ይገኛሉ። ይህን ታሪካዊ ስፍራና የሀገር ቅርስ ሊያስጎበኙን በግቢው ተገናኝተናል። ዳዊት ያምላክ ልቡን ዘጾመ ወጸለየ ወሰአለ ዘጾመ ወጸለየ ወሰአለ እሙነ ይነስሴቶ እሙነ ይነስሴቶ እሙነ ይነስሴቶ እሙነ ይነስሴቶ። ያው ዘጾመ ወጸለየ ወሰአለ የጾመ የጸለየ የለመነ እሙነ ይነስሴቶ በእውነት ዋጋውን ያገኛል ማለት ነው። ደብረ መንክራት አቡነ ዋሻ ደብረ መንክራት አቡነ ተክለ ሃይማኖት ግቢን ያለ ነው። ቦታ እጅግ ታሪካዊ ምስጢራዊ እና ጥንታዊ ቦታ ነው። ለዚሁም ደግሞ ብዙ ቱሪስቶች እየመጡ የውጭ ሀገር ዜጎችም የኛ የሀገር ውስጥ በመንፈሳዊ ማህበር የተደራጁ በሰንበት ትምህርት ቤት አገልግሎት ላይ ያሉ ወጣቶች እንዲሁም ህጻናት፣ በሌሉ ደግሞ በአካዳሚክ ትምህርት ያሉ ህጻናትን ጭምር የእስከ 12ኛ ክፍል ያሉ ተማሪዎች በየክፍላቸው በትምህርት ቤቱ አስተባባሪነት እየመጡ የሚጎበኙት ቦታ ነው ማለት ነው። በግቢው በአሁኑ ወቅት ሃይማኖታዊ አገልግሎት እየሰጠ የሚገኘው የአቡነ ተክለ ሃይማኖት ቤተክርስቲያን እና በአዲስ መልክ እየተገነባ የሚገኘው ህንፃ ቤተክርስቲያን ይታያል። በለችው በልልታ በመንገዱ ቅጠሉን ሁሉ ቆርጠው ልብሳቸው። ከአስጎብኚ ጋር ላፍታ በግቢው ከተጨዋወትን በኋላ ዋና ጉዳያችን ወደሆነው ታሪካዊው ዋሻ ሚካኤል ወደሚገኝበት የግቢው ሌላ አቅጣጫ አምርተናል። አይኔ ያየውን ለማመን ትንሽ እንደተቸገረ ውስጤ ይነግረኛል። ታሪክን በውስጡ ደብቆ የያዘው የአዲስ አበባ የተራራው ስር ሚስጥር ብየዋለሁ። ይችን ዕለት ዜና አዘጋጀ ከህፃናት አፍ ምስጋና ለዓለም ትንቢት በፈጸመ ቀናትና እንዲሆኑ ኢትዮጵያ በታሪኳ በተለያዩ የሀገራችን አካባቢዎች በተለያዩ ዘመናት በነበሩ ልጆቿ ድንጋይን ፈልፍሎ ዋሻዎችንና አብያተ ክርስቲያናትን የማነጽ ድንቅ ጥበብን ለዓለም አስተዋውቃለች። በእግዚአብሔር ስም የምትመጣው ላክ ብሩክ ነህ ለዘላለም ብሩክ
ዋሻ ሚካኤልም የኢትዮጵያውያን ጥበብ አርፎበት ከ320 እስከ 330 ዓመተ ምህረት በንጉሶቹ አብራው አጽባሃ የታነጸ የሀገር ቅርስ ነው። አሁን ምን እንደገኘው በአዲስ አበባ ከተማ አስተዳደር ጨካ ክፍለ ከተማ ወረዳ 5 ስር ባለው የካተራራ የተባለ በሚጠራው አካባቢ በቀድሞ አጠራሩ ዋሻ ሚካኤል እየተባለ የሚጠራው አሁን ደግሞ ዋሻ ደብረ መንክራት አቡነ ተክለ ሃይማኖት እየተባለ ከሚጠራው ቅዱስ ቦታ ነው የምንገኘው። የቅዱስ ቦታ ወይም የታሪካዊ ቦታ ከ320 ዓመተ ምህረት ጀምሮ በነበሩት በንጉስ አብርሃና አጽብሃ የተሰራ እንደሆነ ይነገራል። እዚህ አብርሃ አጽብሃ እንደመጀመሪያ ስማቸው ኢዛናንና ሳይዛናን የሚባሉ ናቸው። በእግዚአብሔር ፈቃድ ኢትዮጵያ ሀገራቸውን እንዲመሩ እንዲያስተዳድሩ ተመርጠው በነበሩበት ጊዜ ብዙ አብያተ ክርስቲያናትን አሳንጸዋል። ፍትረት እንዲሰጥ አድርገዋል። አጠቃላይ መንግስታቸው ሃይማኖታዊ መንግስት ስለነበረ የነሱ ጊዜ ብሩህ የሆነ ጊዜ ነው ማለት ነው። እና በዛን ጊዜ እንግዲህ አብርሃ አጽብሃ ኢትዮጵያ ሀገራቸውን ሲያስተዳድሩ በገነባቸው አብያተ ክርስቲያናት በአሁኑ በቁጥራቸው እንግዲህ ከ60 በላይ የነበሩ ሲሆኑ በአሁኑ 60ዎቹ እንዳሉ ነው የሚነገረው። ከ60ዎቹ 44 የሚያሉት ልክ ከአንድ አለት ከአንድ ቋጥኝ የተፈለፈሉ ናቸው ማለት ነው። ከነዚያ መካከል አሁን ያለንበት ዋሻ ሚካኤል እየተባለ የሚጠራው ቦታ ነው ማለት ነው። ሌሎቹ ልክ እንደ ውቅሮ ያሉ፣ ሌላም ደግሞ በአጼ ዮሐንስ ማርያም ከከተማው ዝቅ ብሎ ዋሻ ሚካኤል የሚባል ቤተክርስቲያን አለ። እሱ እንዲሁ ይህን የመሰለ እንደሆነ ይነገራል ማለት ነው። እና አብርሃ አጽብሃ ኢትዮጵያ ሀገራቸውን ሲመሩ ሲያስተዳድሩ ከቦታ ቦታ ለመዘዋወር ልክ እንደ ሐዋርያት እጣ ተጣጥለው ነበረ የሚዘዋወሩት ማለት ነው፣ የሚያስተምሩት ህዝብን የሚያስተዳድሩት። እና ለአጽብሃ ነው ይሄ መሀል ሀገር የደረሰው። አጽብሃ እንደ ቤተ መንግስት ኤረርን እንደ ቤተ መንግስት ለመቀመጫ አድርጎ በጊዜው ሲጠቀሙ የነበረው ኤረርን ነው። ነገር ግን ታቦተ ሚካኤልን ከሰሜን ሀገራችን ይዞ መጥቶ ስለነበር ከአክሱም ማለት ነው እና በዚህ ነው ያስቀመጠው ታቦተ ሚካኤል። ታቦተ ሚካኤል ለብዙ ዘመናት እግዚአብሔር እየተመሰገነበት በዚህ ቦታ ኑሯል ማለት ነው እና እስከ 9ኛው መቶ ክፍለ ዘመን ድረስ ታቦት በዚህ እንደነበረ እና በኋላ ዮዲስ ክሪት ተነስታ ምዕመናንን ስታሳድድ አብያተ ክርስቲያናትን ስታቃጥል ካህናት አባቶችና ምዕመናን ከዚህ ታቦታቸውን ይዘው ወደ ኢቲሳ እንደተጓዙ ግን ምዕመናን በዚያው እየኖሩ ያው አለፉ። ታቦቱ በዚያው ኑሯል እስከ 1838 ዓመተ ምህረት ድረስ በዚሁ በኢቲሳ እየኖር እያለ በጊዜው የነበሩት ንጉስ ንጉስ ኃይለስላሴ ይህን ታሪክ በመረዳት ታቦቱ ተመልሶ እንዲመጣ አድርገዋል። 1838 ዓ ም ግንቦት 12 ቀን ተመልሶ ታቦቱ በዚሁ ቦታ አርፏል ማለት ነው። ከ1838 እስከ 1878 ዓ ም ድረስ ታቦቱ በዚህ እግዚአብሔር የተመሰገነበት ከኖረ በኋላ አጼ ምኒልክ ይህን ቦታ መጥተው በጎበኙበት ጊዜ ይሄ መካነ ቅርስ በጊዜው ለመደርመስ የተቃረበ ሆኖ ስላገኙት ንጉሱ ታቦቱ ንዋያተ ቅዱሳቱ ከዚህ መውጣት አለበት በሚል መቃኙ ተሰርቶለን ለአምስት ዓመታት ያህል ከዚህ ውጭ ከመካነ ቅርስ ወጥቶ ለአምስት ዓመታት ያህል ከተቀመጠ በኋላ በ1883 ዓ ም ከዚህ ተነስቶ የካ ከሚባል ቦታ ቤተክርስቲያን ተሰርቶለት በአሁኑ የካ ደብረ ቅዱስ ሚካኤል የሚባለው ቦታ ያው ታቦቱ ከዚህ ተነስቶ ከሄደ ቦታ ይህን ስያሜ ያገኝቷል ማለት ነው። አውታር በሚል መስሎታል።
ዋሻው ከአንድ ወጥ አለት የታነጸ መሆኑን የሚያመላክቱ ማሳያዎች በዋሻው አቅራቢያም ይታያሉ። ቅድስናዋ ነው በርኩማው ግን የዚህ አስሩ አውታር ደብረ ሲና የሙሴ አሮን ሀገር። በዋሻው ውስጥ መግቢያ በሮች፣ መስኮቶች፣ የአሰራር ጥበባቸው ወይም አርኮችም ይታያሉ። የውስጥ ምሰሶ ወይም ደግሞ የመሀል ምሰሶ ባለበት የግድግዳ ምሰሶ እናገኛለን። በዚህ ምሰሶዎች ባሉበት በውስጣቸው ቀስተ ደመና ይኖራል ማለት ነው። ከውስጥ ካለው ምሰሶ ወደ መሀል ምሰሶ የሚሄድ አንዳንድ ቀስተ ደመና ወይም ደግሞ አርክ አለው ማለት ነው። በውስጡም እያንዳንዱ ምሰሶዎች በቀስተ ደመና ወይም ደግሞ በአርክ የተያያዙ ናቸው ማለት ነው። አሁን ያለነው በደቡብ ክፍል ነው። የአካባቢውን በሰሜኑ በኩል እንዳልፈረሰው ወይም ደግሞ ሁለት ምሰሶዎች ቆም ቆም ብለው በከፊል ጣራውን ተሸክመው አሉ ማለት ነው። እዚህ በቀኝ በኩል ያለው ስዕላቱ ያሉበት ቀደም ሲል ታቦታት የሚቀመጡበት የነበረ ክፍል ነው። አሁን ደግሞ ስዕላት ተቀምጠውበታል። ቀደም ብዬ እንደነገርኳችሁ ይህም ደግሞ በራሱ አራት አራት አርክ ወይም አራት አራት ቀስተ ደመና ያለው ሲሆን ይህ ደግሞ በተለየ መልኩ አምስት አርክ የነበረው ነው ማለት ነው። እና ይህ አካባቢ ያልፈረሰው ክፍል ነው። ይህ የግድግዳው አካባቢ በመሀሉ ምሰሶዎች አሉ የቆሙ ወይም በውጭ በኩል ወጣ ያሉ፣ በውስጥ በኩል ደግሞ ወደ ውስጥ ወጣ ያሉ ነው። መሀል ካለው ምሰሶ ጋራ በቀስተ ደመና እየተገናኙ በእኩል የጣራውን ክብደት የተሸከሙ ነበሩ። እንግዲህ ስለፈራረሰ በአግባቡ ማየት አንችልም። ነገር ግን ያልፈረሰውን በማየት የፈረሰውን ደግሞ እንዲሁ እንረዳለን ማለት ነው። ከዚህ ነው የሚጀምረው የግድግዳው ምሰሶ። ልክ የግድግዳው ምሰሶ ባለበት የመሀሉ ምሰሶ አለ ማለት ነው። ጋም እንደምናየው ይሄ ባለበት ያለ ማለት ነው። ይህ ምሰሶ በተለየ መልኩ አምስት ቀስተ ደመና ያለው ነው። ልክ እንደ አምስት ማዕዘን አምስቱም ልክ ጣራውን ይሸከም የነበረ ነው ማለት ነው። በዚህ አቅጣጫ እንዲሁ ምሰሶዎች ይቀጥላሉ። በፊት ለፊቱም በሰሜኑ በኩልም ምሰሶዎቹ በዚህ መልኩ አሉ ማለት ነው። የጨበጡ ዘንባባ በእግዚአብሔር ስም የምትመጣው አምላክ ብሩክ ነህ፣ የዘላለም ብሩክ የዳዊት ልጅ መድኃኒት ብትሆን። ይህ አካባቢ ቀደም ሲል እንዳልኳችሁ ግድግዳው የግድግዳው ክፍል ሲሆን እንደ አረፍተ ብእሲ ወይም ደግሞ ሲኦ ብእሲት ምዕመናን በዚህ ሲቆሙ ያው ደገፍ ብሎ የሚቆምበት ነው። አረፍ ስንል ግድግዳ ማለት ነው። ታች ላይ ስታዩት መነሻው የራሱ አለት ነው። የዚያ ዘመን ጠበብቶች እጅ ያረፈበት ዋሻ በአሁኑ ወቅት ቀድሞ በነበረበት ይዞታ ላይ አይገኝም። ይህም የሆነው ጣሊያን ኢትዮጵያን በወረረችበት ወቅት በነበረው ጦርነት ጉዳት ደርሶበት የዋሻው የላይኛው ክፍል ጨምሮ ወደ ፍርስራሽነት ሊቀየር ችሏል። ያም ቢሆን ግን ታሪኩን እንደያዘ ዛሬም ድረስ በቤተ ክርስቲያኒቱ አባቶች ጥበቃ ለትውልድ እየተሸጋገረ ይገኛል። ቤተ ክርስቲያን የተሰራው ከአንድ ወጥ አለት ነው። አካባቢው ምንም አይነት ነገር አፈር የለም። የተያያዘ አንድ አለት ነው ማለት ነው። ቀደም ሲል የራሱ ጣራ የነበረው በውስጡ ጣሩን የተሸከሙ ምሰሶዎች ነበሩ። የምሰሶ ብዛታቸውም ከሀያ በላይ እንደነበሩ ነው የሚያሳየው። የብርሃን መግቢያ 17 መስኮቶች ነበሩ። በፊት ለፊቱ 7፣ በሰሜኑ እና በደቡብ ደግሞ 5፣ ድምራቸው 17 ይሆናል ማለት ነው። እና በዚህ መልኩ የተሰራ ነበረ። አሁን ላይ ስናየው እጅግ ጉዳት ደርሶበት ምናልባት አሁን የቆምንበት አካባቢ ካልሆነ በስተቀር ሌላው ምሰሶውም መስኮቱም እንዳልነበር ሆኖ ነው፣ ግድግዳውም እንዳልነበር ሆኖ ነው የምናገኘው። ለዚህ ደግሞ ምክንያቱ ከ1928 እስከ 1933 ዓ.ም ድረስ የጣሊያን ወራሪ ጦር
ኢትዮጵያ ኖሮበት ነበረበት ጊዜ በዚህ በመሃል ሀገር ሲንቀሳቀስ እንደ አዲስ አበባ ከተማም እንግዲህ እኛ ካለንበት በምዕራብ አቅጣጫ ምሽግ ቆፍሮ የተለያዩ የጦር መሳሪያዎችን በውስጡ አከማችቶ በአካባቢው ደግሞ ካምፕ ሰርቶ ይህም ቦታ በቅርብ ርቀት ይከታተሉ ስለነበረ በዚያም ላይ የኢትዮጵያ አርበኞች በአካባቢ ሆነው ጣሊያንን እረፍት ነስተው በሚንቀሳቀሱበት ጊዜ ይህም ቦታ በአውሮፕላን በቦምብ ሲደበድበው ከላይ የጣራው ክፍል የተያያዘው አንድ ወጥ የአለት ጣራ ጉዳት ደርሶበት ተሰባብሮ ልክ ወለሉ ላይ ተቀምጦ ነው አሁን የምናገኘው። ምሰሶዎችም ተሰባብረው መስኮቶቹም እጅግ እንዳልነበሩ ነው የምናገኘው። በዚህ ቦታ ላይ ያው ከፍተኛ የሆነ ጉዳት ደርሶበት እስካሁን ድረስ ምዕመናን በኢትዮጵያ ላይ ቁጭት እየፈጠረ ነው ያለው። ይሄ መዳረሻ ብዙ ነገሮችን በአንድ ላይ የያዘ ነው። ለምሳሌ ይሄ አካባቢ ላይ ስትመጣ ዙሪያውን ተፈጥሮ ደን ያለበት የቪው ፖይንት የምንላቸው ደግሞ ከተማን መመልከቻ እንደ ሰገነት ሆኖ የሚያገለግሉ ከፍታ ቦታዎች ያሉበት ታሪካዊና አርኪኦሎጂካዊ አንድ ላይ ተሰናስለው የሚገኙበት ቦታ ነው። እንደምታየው ከጀርባይም የዋሻ ተክለ ሃይማኖት ይባላል። አሁን በፊት ዋሻ ሚካኤል ነው። ለእኔ ግን በአብርሃና በአጽብሃ ቢጠራ የበለጠ ራሱን መግለጽ ይችላል ብዬ አስባለሁ። ከዛ ባሻገር ይሄ ቦታ በስተሰሜን ያለውን በተለይም በትግራይ በአማራ ክልል ያለውን የዋሻ እና የድንጋይን አፈልፍሎ አበጅቶ የተሰራውን ስራ ሂደት ማሳየት መግለጽ የሚችል እንደ አንድ ምስክር ነው። ምክንያቱም ዋሻውን ካየኸው ያልተጠናቀቀ ሂደት ላይ ያለ ሂደቱንም የሚያሳይ አንዳንድ ቦታው ላይ ከላይ ወደታች እየተፈለፈለ ያለ፣ አንዳንድ ጋር ደግሞ ከታች ወደ ላይ እየተጠናቀቀ ያለ እና ከዛም ባሻገር ዙሪያ ገባውን ስትመለከት በተለይ ተማሪዎቹን ይዘብት መጣ ሂደቱ እንዴት እንደሆነ ማሳየት የሚቻል ነው። መጀመሪያ ካየኸው በስተ ግኔ በግራ በኩል ወይ በስተቀኝ በኩል የመሬት ቆረጣውን ሂደት የሚያሳይ የተቆረጠ መሬት ያሳያል። ያ ማለት የመጀመሪያው ፌዝ ነው። ከዛ በኋላ ነው ቦታውን ይህንን ቦታ ድንጋዩን አመቻችተው ከዛ መሃሉን ቆርጠው ለአገልግሎት የሚያዘጋጁትና ይሄ ቅድም ከነገርኩ ከአርኪኦሎጂም ሳይት ከታሪካዊም ሳይት ባሻገር ለጥናትና ምርምርም እንደ ማዕከል መሆን የሚችል ቦታ ነው። ዋሻው ከዚህ ቀደም ዋሻ ሚካኤል በሚል መጠሪያም ይጠራ ነበር። በአሁኑ ወቅት ስያሜው ተቀይሮ ዋሻ ተክለ ሃይማኖት ተብሎም እየተጠራ ይገኛል። ያው ከ1838 ዓመተ ምህረት ወዲህ ይሄ መካነ ቅርስ በውስጡ መንፈሳዊ አገልግሎት የሰጠ አልነበረም። እንዲሁ የመንፈሳዊ አገልግሎት መስጫዎች እንደ አልባሳት፣ ንዋያተ ቅዱሳት፣ ቅዱሳት መጻሕፍትም በውስጡ አልነበሩም። እንግዲህ ባዶ ሆኖ እየኖረ እያለ በ1974 ዓመተ ምህረት ብፁዕ ወቅዱስ አቡነ ተክለ ሃይማኖት ፓትርያርክ ኢትዮጵያ ከአምስት ኪሎ ተነስተው በባዶ እግራቸው ወደዚህ ቦታ መጥተው ይህም ቦታ በአዲሱ ስርዓት አበጅተውለት አገልግሎት እንዲጀምር አድርገዋል ማለት ነው። እንግዲህ ያው ከገዳም የታቦተ ተክለ ሃይማኖትን አስመጥተው ነው በዚህ ቦታ ያስቀመጡት እና ለዚህም ደግሞ ታሪኩ ቀደም ሲል ካህኑ ጸጋ ዘአብ የአቡነ ተክለ ሃይማኖት አባት ማለት ነው፣ እሱ ታቦቱ ከዚህ ተነስቶ ሲሳብ ነበረበት ጊዜ ታቦቱን የሚያገለግለው ካህኑ ጸጋ ዘአብ እንደነበረ፣ በኋላም ጻድቁ አቡነ ተክለ ሃይማኖት በዚህ ቦታ መጥተው እንደጸለዩ፣ ቀደም ሲል ጻድቁ አቡነ ገብረ መንፈስ ቅዱስ እንግዲህ በዚህ ቦታ እንደጸለዩ ነው ያው የሚነገረው እና ከዚህ አኳያ የተክለ ሃይማኖት ታቦት መጥቶ በዚህ ቦታ አርፎ ስርዓተ አምልኮ ፍጽም መልካም ይሆናል በሚል ነው እንግዲህ ፓትርያርኩ ይህም ቦታ እንደ አዲስ ስርዓት ያስጀምሩት ማለት ነው። ከ1974 ዓ.ም ወዲህ የተሟላ አገልግሎት እየሰጠ እስካሁን ድረስ
ቀጥሏል ማለት ነው። በዋሻ ውስጥ በነበረኝ ጊዜ ካየኋቸው መካከል ተሰብስበው የተቀመጡ የሰው አጽሞች ይገኛሉ። ይህም በወቅቱ በዋሻው ላይ ጉዳት በደረሰበት ወቅት በዋሻው ውስጥ የነበሩ አገልጋዮች ሊሆን እንደሚችልም ተነግሮኛል። ይህም ናዩ የሰው አጽም ነው። በመስታወት ውስጥ ሆኖ በክብር ተቀምጧል። ቢያንስ የሶስት ሰው ጭንቅላት ያህል እንደሆነ ነው የሚያሳየው። ከታች ደግሞ ከወገብ በታች አሉና የእጅ እግር አጥንት ነው ማለት ነው። እና ቤተ መቅደስ በተደበደበ ጊዜ በጸሎት ላይ የነበሩ ካህናት አባቶች ነበሩ። ያው ቤተ መቅደስ ሲደበደብ ልባታቸው በዚያው አልቦ እስከ ቅርብ ጊዜ ድረስ አጽማቸው ከምሰሶ ጋር ተላትሞ ያው አካባቢ ሲጸዳ አጽማቸው ወጥቶ በክብር ተቀምጧል ማለት ነው። በአዲስ አበባ ጉያ ስር የሚገኘው ይህ ታሪካዊ ዋሻ አሁን ላይ መንፈሳዊ አገልግሎት ባይከናወንበትም በየዓመቱ በሚከበሩት የአቡነ ተክለ ሃይማኖትና የጥምቀት ዓመታዊ ክብረ በዓላት ወቅት የተለያዩ ስነ ስርዓቶች ይከናወኑበታል። መንፈሳዊ አገልግሎት ያን ያህል የተሟላ ባይሆንም በዚህ መካነ ክርስት ላይ ነገር ግን በክብረ በዓላት ጊዜ ክብረ በዓላት ሲሆኑ ታቦቱ በዚህ በዙሪያው ዙሮ ተመልሶ ወደ መንበረ ክብሩ ይገባል ማለት ነው። ምእመናንም እንዲሁ ዙሪያውን ታቦቱን በማጀብ እና በዚህ ቦታ ተገኝተው በዓሉን ያሳልፋሉ ማለት ነው። ልክ ጥምቀትም በሆነበት ጊዜ ለምሳሌ ጥር 24 ቀን ታቦቱን በዚህ መካነ ክርስት አሳድበን ማህሌቱ ሁሉ ምስጋናው ካለቀ በኋላ ተመልሶ ደግሞ ወደ መንበረ ክብሩ ይገባል ማለት ነው። እንዲህ አይነት ታሪክ ነጋሪ የሆኑ ቅርሶች ለምርምርና ለቱሪዝም ከፍተኛ ጠቀሜታ አላቸው። በመሆኑም በበቂ ሁኔታ ጥበቃ ቢደረግላቸው ለሀገርም ሆነ ለእምነቱ የሚያበረክቱት አስተዋጽኦ ከፍተኛ ነው። የመጀመሪያው ነገር ሪኮግናይዝ መደረግ አለበት። እርግጥ ነው በአዲስ አበባ ባህልና ቅርስ ስር ቱሪዝምና ቅርስ ስር እንደተመዘገበ አውቃለሁ፣ ግን ከዛም ስቴፕ ማለፍ አለበት። ይህኝም ቦታ በትንሹ ቢያንስ ዩኔስኮ ወርልድ ሄሪቴጅ የሚገባው ነው፣ ግን ለዛ ስራዎች ይፈልጋል። ከዛ ባለፈ ግን ከዓለም ቅርስነቱ ዝም ብሎ እንደ ጉዝ ነገር ሳይሆን ቅድም እንደተባለው የማዕከል ሴንተር ሆኖ ያ ሴንተር በተለይ አሁን ትግራይ ላይ ካየ ትግራይ ሲያስተያዩ አን ኦፕን ኤር ሚዚየም ነው እና ልክ እንደዛ በፊልድ ላይ ያለ ልክ አሁን መልካ ቁንጥሬ ስትሄድ አዋሽ ላይ ስትሄድ ቅርሶቹ እዛው ያሉ ቅሪቶቹ እንደምታሳየው፣ ይሄም ደግሞ እዚህ ቦታ ላይ ያለ ራሱ አገልግሎት ላይ አሁን ላይ አገልግሎትን ባይኖርም በፊት ይገለገል የነበረና በሂደት ያልተጠናቀቀ የሚያሳይ የፒላሮቹ የአርቾቹ የተለያዩ ነገሮች አሰራራቸውን ሂደቱን የሚያሳይ ስለሆነ ይህንን ትምህርት ተቋማትም በተለይ ትልልቅ ትምህርት ተቋማት በዩኒቨርሲቲ ደረጃ ያሉ አርኪኦሎጂ ሌሎቹንም ስራ የሚሰሩ እንደዚህ ደግሞ ኢትዮጵያን ስታዲስ ላይ የሚሰሩ ኢትዮጵያን አርክቴክቸር ላይ የሚሰሩ በተለይ ኢትዮጵያን አርክቴክቸር ላይ ያሉ ተማሪዎች እና ዩኒቨርሲቲ የሚያስተምሩት መጥተው ለተማሪዎቻቸውን ይህን ማሳየት እንዲመራመሩበትም ማድረግ ይጠበቅባቸዋል። እንዳልኩ ይሄ ቦታ ብዙ ሃይፖተሲስ ነው ያለው፣ መላምቶች ነው ያሉት፣ ሪትን የሆነ የተጻፈ ነገር የለውም። እና ስለ አሰራሩም ቢሆን በብዛት የለመድነው የድንጋይ ከድንጋይ የሚሰሩት ከላይ ወደታች ተፈለፈሉ ከውስጥ የሚለው ነገር ነው። እና ይሄኛው ግን ሚክስ የያዘ ነው፣ ሁሉን የነዛን ነገሮች የያዘ ስለሆነ ምናልባት ቅድም እንዳልኩ ከዓለም ከዩኔስኮ ወርልድ ሄሪቴጅነት ባሻገር ህይወት ያለው ነገር ሆኖ ለጥናትና ምርምር ማዕከል መደረግ ያለበት ነው ብዬ አስባለሁ። በሌላ ሳይድ ደግሞ በመንፈሳዊ እንትኑም ስንመጣ እዚህ ቦታ ላይ እንግዲህ ስውራን ጽላቶች አሉ ይባላል። ይሄ ቦታ በራሱ ጊዜ ራሱን የሚገልጽበት በወቅቱ ሲገልጽ ብዙ ነገሮች ይወጣሉ ይባላል። እስካሁንም አሁን ባለኝ መረጃ እኔም በማውቀው እዚህ አካባቢ በነበሩ ሰዎች የተወሰኑና አርሴማን የመሳሰሉትን ታቦቶች ከዚህ ወጥተው እዛ የተገደሙበት ነው ያለ። ሌሎችም የሚወጡ ነገሮች አሉ እና ይሄ በመንፈሳዊ ህይወትም ላሉ በቤተክርስቲያንም በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንም ትኩረት ሰጥታበት ይህን ነገር መንከባከብና መጠበቅ እንደ አንድ የሃይማኖት ስፍራ ወይም መንፈሳዊ ስፍራ መጠበቅ ያለበት ነው ብዬ አስባለሁ። እንደ ማህበረሰብ እንደ ህዝብ ደግሞ ይሄ በጣም ቅርብ ርቀት በጣም ቅርብ ርቀት ምናልባት ጠዋት ከቤት ሁለት ሰዓት የተነሳ ሰው እዚህ ጋር ለመምጣት እስከ ሶስት ሰዓትም ሊደርስ ይችላል። እስከ አራት ሰዓት በተለይ ከልጆቻቸው ጋር ቢመጡ ቤተሰብ ጓደኞች መጥተው ይህን ቦታ አይተው በእምነት ያለም አይደለም ከእምነት ውጭም ያለ ብዙ አሜዚንግ የሆኑ ነገሮች ነው ያሉት እዚህ እና ያን አይተው ቢሄድ እንደ ማህበረሰብም ያንን በምናይበት ሰው እየተመላለስ በሚመለከትበት ጊዜ የኔነት ስሜት ይመጣልና በዛ ጥሩ መነቃቃት ይፈጠርበታል ብዬ አስባለሁ። በመንግስት ደረጃም አሁን እዚህ ቅርብ ርቀት ላይ አዲሱ ቤተ መንግስት እየተገነባ ነው። ይሄ ትልቅ ድል ነው።
በነገራችን ላይ እኔ ቤተ መንግስት ከመሰራቱ በፊትም እዚህ ቦታ ስመጣ ስለነበረ ይሄን አካባቢ ጫካውንም አውቀዋለሁና ይሄ ቦታ ዓለም ይሰበሰብበታል እየተባለ ሲነገረኝ ቀልድ ይመስለኝ ነበር። እንዴት ሊሆን ይችላል እዚህ ጫካ ውስጥ ምናምን ነበር እና ያንን የሚነግሩ የነበሩና ዛሬም አሉና በኋላ ላይ ይሄን ቤተ መንግስት ስናይ ለካ እውነትም ነው። አሁን ቤተ መንግስት ማለት እንግዲህ ከዓለም እንግዲህ ቤተ መንግስቱን መምጣታቸው አይቀርምና ኦልሞስት ይሄ ቦታ የተባለበትንም ንግርት እየተፈጸመለት ያለ ነገር ነውና ትልቅ ቦታ እንደሚሆንም ይነገራል። ሆፕፉሊ ይሄ ቪዲዮ ከተላለፈ በኋላ ከአመታት በኋላ ደግሞ በቂ ትኩረት ተሰጥቶት በቂ ልማት ተደርጎለት ትልቅ ሆኖ የማየውም ይመስለኛል ያስባል። በአዲስ አበባ ከተማ አስተዳደር በቅርስነት ተመዝግቦ የሚገኘው የቀድሞው ዋሻ ሚካኤል ያሁን ዋሻ ተክለ ሃይማኖት ከፍተኛ ክትትል የሚያስፈልግበት ደረጃ ላይ ይገኛል። ለዚህም ለቅርስ ተቆርቋሪ የሆነ አካል ሁሉ ድጋፍ ሊያደርግለት እንደሚገባ ውብ ሀገር ይጠይቃል። መልካም በዓል። Thank you.